ማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 እናነባለን። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ኢየሱስም እንደገና እንዲህ የሚል ምሳሌ ነገራቸው። መንግሥተ ሰማይ ለልጁ ሰርግ የደገሰን ንጉሥ ትመስላለች። ንጉሡም የተጋበዙትን ሰዎች እንዲጠሩ አገልጋዮቹን ላከ። እነርሱ ግን አንመጣም አሉ። እንደገናም ሌሎች አገልጋዮችን ልኮ የተጋበዙትን እነሆ በሬዎችንና የሰቡ ከብቶችን አርጄ ድግሱን አዘጋጅቻለሁ፣ ሁሉም ነገር ዝግጁ ስለሆነ ወደ ሰርጉ ኑ በሏቸው አለ። ተጋባዦቹ ግን ጥሪውን ችላ ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩትም አገልጋዮቹን በመያዝ አጉላልተው ገደሏቸው። ንጉሡም በመቆጣት ሰራዊቱን ልኮ ገዳዮቻቸውን አጠፋ፣ ከተማቸውንም አቃጠለ። ከዛም አገልጋዮቹን እንዲህ አላቸው፣ የሰርጉ ድግስ ዝግጁ ነው፣ ነገር ግን የተጋበዙት የሚገባቸው ሆነው ስላልተገኙ ወደ መንገድ መተላለፊያ ወጥታችሁ ያገኛችሁትን ሁሉ ወደ ሰርጉ ድግስ ጥሩ። አገልጋዮቹም ወደ መንገድ ወጥተው ያገኙትን መልካሙንም ክፉንም ሁሉ ሰብስበው የሰርጉን አዳራሽ በእንግዶች ሞሉት። ንጉሡም የተጋበዙትን እንግዶች ለማየት ሲገባ አንድ የሰርግ ልብስ ያለበሰ ሰው አየ። እንዲህም አለው፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልክ? ሰውየው ግን የሚመልሰው ቃል አልነበረውም። ንጉሡም አገልጋዮቹን እጅና እግሩን አስራችሁ በውጭ ወዳለው ጨለማ ወጥታችሁ ጣሉት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አላቸው። የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸውና። እግዚአብሔር አምላካችን አባታችን ሆይ ስለ መልካምነትህ እናመሰግንሃለን። ስለ በዛው ምሕረትህ ስምህ ከፍ ይበል። አንተ ለመልካምነት የተነሳ ስላዳንከን እንመሰግናለን። እግዚአብሔር ሆይ እንደተዘመረው የእያንዳንዳችንን መዝገብ የምታውቅ ጌታ፣ የወጣንበትን የገባንበትን የምናልፍበትን የምታውቅ ጌታ፣ እጆቻችንን ስለያዝክ እናመሰግናለን። እንዲህ ደግሞ ታሪክ ስለተነሳ ቃል መንፈሳዊ ማዕድ ነውና እግዚአብሔር ሆይ እንድንመገብ እንድንበረታ በዚህ ጨለማ በበረታበት ዓለም ውስጥ እግዚአብሔር ሆይ ያንተን ብርሃን ይዘን የእምነትን ሩጫ በትዕግስት እንሮጥ ዘንድ እግዚአብሔር ሆይ ልታስታጥቀን ስለሰበሰብከን እናመሰግናለን። እግዚአብሔር ሆይ ልጅህ ኢየሱስ ክርስቶስን የጽድቅ ልብስ አድርገህ ስላለበስከን፣ መዳናችን በእርሱ ስራ ስለሆነ፣ መበርታታችን በእርሱ ስራ ስለሆነ እናመሰግናለን። የምንካፈለውን ቃል ባርክልን፣ መንፈስህ ቃልን ያብራልን። በልጅህ በክርስቶስ ኢየሱስ ስም በጌታ በኢየሱስ ስም ሰላም ላችኋለሁ። እንዴት ሰነበታችሁ? አሜን። አምላካችን የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በጣም ደስ ብሎኛል ድጋሚ ደግሞ ከእናንተ ከእግዚአብሔርን ቃል ለመካፈል እድል ስላገኘው። እኔ በብዙ ከመሪዎቻችሁም ደግሞ ከጉባኤውም የተጠቀምኩ ሰው ነኝ። ዶክተር አፊ አስተማሪ ነው፣ ሜንቶሪ ነው፣ ብዙ ነገር እጄን ይዞ የሄደ ሰው ነው እና በጣም ደግሞ በእርሱ ፊት ቆሜ ለማገልገልም እግዚአብሔር ስለረዳኝ እግዚአብሔርን አመሰግናለሁ። ብዙ ጊዜ ይሄ ከጥር ከጾም ፍቺ በኋላ ያለው ጊዜ አይደል የሰርግ ጊዜ ነው እና ይሄ ምንባብ ሁሌ እኔ ሰርግ እንዳገለግል ከተጠራው የምሰብከው ምንባብ ነው። ግን ቤተክርስቲያን ውስጥ ደግሞ ብዙ ጊዜ ሲሰበቅ አላየውም ወይም ደግሞ አልገጠመኝም እኔ። ኢየሱስ ክርስቶስ ምድር ላይ በተመላለሰ ጊዜ ይሄ ትዝ ካላችሁ አሁን ስንጸልይ ነበራል። በጣም ጨለማው ብርቱ ነው አይደል? የሀገራችን ሁኔታ ራሱ ማየት ይቻላል እኮ አይደል? ምጣኔ ሀብቱ አይደል? የእርስ በርስ ግንኙነቱ፣ ማህበረሰባዊ ግንኙነቱ ሁሉ ነገር ምን ያለ ነው? እኔ ብቻ ነው የሚሰማኝ መሰለኝ የተበላሸ ነው አይደል? በቃ ስጋት ነው። እኔ ልጃችን እንዴት ነው የምናሳድገው ምንልበት ጊዜ ላይ ደረሰው አይደል? ውጡ ከሀገር ደግሞ አለሙ እንዴት ነው የሚያጠነጥነው አጀንዳ? ኃጢአት እኮ በደንብ በቃ ማን ነው አፊ ሞክሼ ሲሰብክ አፈወርቅ የሚባል ኃጢአት ኪስ ውስጥ ገባ ይላል። በጣም ቀርቦ በጣም በቃ ዓለም ይሄ ፕሮሞት የሚያደርገው ምንድን ነው? በጣም ብርቱ ነው ኃጢአትን። በጣም ብርቱ ትምህርት ቤት ውስጥ ልጆች ይማሩታል አይደል? እኛ ጋም እየመጣ ነው። ግን የኢየሱስ የመጣበትም ጊዜ ከዚህ የተለየ እንዳይመስላችሁ። ሮም ዓለምን የምትገዛበት ነው። ዶክተር አፈወርቅ ብትጠይቁት በጣም ይነግሯቸዋል። ሮም በጣም ሲነግረን ሀብታሞች ናቸው፣ በጣም ዘናጮች ነው። ሀር ነበር የሚለብሱት፣ እንደኛ ኮተን አልነበረም። እዚህ በጣም ይሄ ሀብት ስለነበረ ከሀብት ጋር አብሮ ልቅነት ደግሞ አለ። በጣም ላክስ ነው ኑሮ እና ይሄ ሆሞሴክሹዋሊቲ በ ምንዘረዝረው የኃጢአት ዝርዝር ነበረ።
ደቀ መዛሙርቱ ከሱ ጋር ሆነው እኮ የማህበራዊ ቀውስ ነበር፣ የኢኮኖሚ ቀውስ ነበር፣ የፖለቲካ ቀውስ ነበር። አሁን እኛ ምን ነው ማለት ቀውስ ውስጥ ነበር። ስለዚህ ጥያቄያቸው ምንድነው? መንግስት ምን ጥያቄ እና ኢየሱስ ክርስቶስ ስለ እግዚአብሔር መንግስት፣ ስለ መንግስት ተሰማይ ወይንም የሰማይ መንግስት ማለት ነው አይደል? ሲናገር በምሳሌ ተናግሯል። ከተናገራቸው ምሳሌዎች መካከል ይሄ አንደኛው ምሳሌ ነው። እና ይገርመኛል፣ ኢየሱስ በምሳሌ ያስተምራል። ለምንድን በምሳሌ የምታስተምረው ሲባል እንዳይገባቸው ይላል። ገብቷቸው ደግሞ እንዳያረጉ፣ ንስሐ ገብተው እንዳይመለሱ ይላል። በጣም አይገርም? ከዛ እኛ ለምን ገባን ብላችሁ አጠይቁ። እሱ እዚህ ውስጥ ነው ያለው። ለምን ገባን እኛ? ለምን ደቀ መዛሙርቱ ገባቸው? እና ውስጥ ገብተው ሲጠይቁት ደቀ መዛሙርቱ ይላቸዋል፣ እሱ እንደ እናንተ እኮ ይሄ ግልጽ ነው ለእናንተ። ይሄ በአጥር ውስጥ ላሉት ሰዎች ምሳሌው ምን ያደርጋል? ይገባል። ከአጥር ውጭ ላሉት ነው ምንም የማያደርገው ምሳሌው ማይገባው። አረ አንዳንዴ አስቸገረው። ለምንድነው ክርስቶስ ብቻ የሚሰበክባቸው ጉባኤዎች፣ ክርስቶስ ብቻ የሚጸለይባቸውና የሚዘመርባቸው ጉባኤዎች? ልካ ዛሬ እንደተጸለየው እንደተዘመረው ማለት ነው። ለምንድነው የሚያንሰው ቁጥር? ለምን ይሳችኋል? አልነግራችሁ መልሱ ታውቁታላችሁ። ለምንድነው እኔ ብንል ኖሮስ እንዴ የኔ ነገር ይበዛል ደግሞ ምናምን ወደፊት ነው ምን አሰር ሲኖ ትራክስ ቢሆንስ ምን ይሆን ነበር ጉባኤው? አረ ኢየሱስ ብቻ ሲገን ምን ያደርጋል? ከአጥር ውጭ ያለው ሰው ምን ያደርጋል? አይገባም። እንቆቅልሽ እኮ ነው። ስለዚህ ኢየሱስ ምን አለ ይላችሁ? መንግስተ ሰማያት ይላችኋል። መንግስተ ሰማይ ለልጁ ሰርግ የደገሰ ንጉስን ትመስላለች። እና የእግዚአብሔር መንግስት ብዙ ሰው ሲያስብ፣ ክርስትናን ሲያስብ ይሄ በቃ የመከራ ህይወት ምናምን ያደርጓል። ክርስትና የመከራ ህይወት አይደለም። መከራ የለውም ማለት ነው? አለ በደንብ ግጥም አድርጎ አይደል? ግን በመከራ ውስጥ ምን እያደረግን ነው የምንሄደው? ሀሴት እያደረግን ደስ እያለን እየዘመር እኛ የምናውቃቸው እኮ አገልጋዮች ሲሞቱ የቤተክርስቲያን ታሪክ አላችሁ፣ ዶክተር አፊ ጠይቁት። በእሳት ሲያቃጥሏቸው እየዘመሩ ነው የሞቱት፣ እያለቀሱ አልሞቱም። በመጋዝ ሲሰነጠቁ ለአንበሳ ስቴዲየም ውስጥ ኮላሴም ውስጥ ሲጥሏቸው እኮ እየጸለዩ በብርታት ነው የሞቱት። መከራ የለም አላለ? አለ። በመከራ ውስጥ ግን አለ ፍስሐ አለ፣ ደስታ አለ፣ መከራውን የሚያልፍ ደስታ አለ። ለዛ ነው ክርስትናን ስናስብ የመከራ ህይወት አይደለም የደስታ ህይወት ነው፣ የደስታ ህይወት። እና መንግስተ ሰማይ ምን ትመስላለች ሲባል ለልጁ ሰርግ የደገሰ ንጉስ። ሰርግ ነው ክርስትና፣ እግዚአብሔር ይመስገን ሰርግ ነው። ሰርጉ ስራ የለም አለ እኮ አይደለ? ወጡ፣ እንጀራው፣ በሬው ይታ ማት ስራ እኮ ነው ያለው። መከራ ነው እሱ፣ መከራ ነው የሚላለ ያለ ደስታ እኮ ነው አይደል? ምግቡን ማዘጋጀት፣ መጠጡን ማዘጋጀት፣ ድንኳኑን ማዘጋጀት፣ ወንበሩን ማዘጋጀት፣ ሁሉን ማዘጋጀት ምንድን ነው? ደስታ ነው። ግን እኮ ምንድን ነው? ድካም ነው። በክርስትና ውስጥ ስለ ክርስቶስ የምንቀበላቸው መከራዎች ምንዳቸው ድካም ቢሆኑም ደስታ ናቸው። እግዚአብሔር ይመስገን። እዚህ ሰርግ የደገሰ ምን ትመስላለች? ንጉስ ትመስላለች። እና በጣም ደስ የሚለኝ ቁጥር ሶስት ላይ ንጉሱ ይላል የተጋበዙትን አስምሩልኝ፣ የተጋበዙትን ሰዎች ይላል፣ የተጋበዙትን ሰዎች እንዲጠሩ አገልጋዮቹን ላከ። ስለዚህ ጥሪው መሰላችሁ? እነሱ ጋር በእስራኤላውያን ባህል መጀመሪያ ሰርጉን ከመደገሱ በፊት ንጉሱ ቀድሞ ምን ያደርጋል? መልእክተኞቹን ይልካል። ሰርግ ልደግስ ነው ትመጣላችሁ ወይ ብሎ ይልካል። ሰዎች ምን ያደርጋሉ? እኛ እኮ አሁን ዘመናዊ ሆን ይመስላል፣ በነገራችን ላይ በጣም አይደለንም። ይሄ እንትን ሴቭ ዘ ዴት ምናምን ሪዘርቭ ምናምን አይደል? ድሮ አለ እውነት የምር ድሮ ነው ያለው። ስለዚህ ቀድሞ ይልካል መልእክት። እውነት እኔ እኮ አይደለም የቤተክርስቲያን ታሪክ ነው የጻፍ ቅዱስ ባክግራውንዱን አጥኑት። ቀድሞ ይልክና ሰዎች ይላሉ አሁን እመጣለን እመጣለን። ቁጥሩ ይታወቃል ማለት ነው፣ ሳህኑ ይታወቃል። አሁን ፕሌት ነበር ተነግሯቸዋል፣ እንመጣለን ብለዋል። ከዚህ አሁን ኢየሱስ አገልጋዮቹ ምን አለ? ሰርጉን ካዘጋጀ በኋላ ንጉሱ ምን አደረጋል? ንጉሱም የተጋበዙትን ሰዎች እንዲጠሩ አገልጋዮቹ ምን አደረጋቸው? ላካች በሉ አለ ንጉሱ። ሰርጉ ተዘጋጅቷል። ማዕዱ የሚበላው የሚጠጣው ድንኳኑ ወንበሩ ምን ትበል ተዘጋጅቷል። አሁን ሄዳችሁ እንግዶቹን ብሉ ጥሩ። ለስንተኛ ጊዜ? ለሁለተኛ ጊዜ ማለት ነው። ሰው በጣም ነው የሚገርመኝ፣ እንደ ሰው የዋህ የለም። በነጋች ላይ ብርቱ ይመስለዋል ሰው ራሱን ሲያስብ። ምን አሉ ይላል? እነርሱ ግን አንመጣም አሉ። ማጠርቷቸው ንጉስ የመጀመሪያ እንኳን እኮ አይደለም። ስንተኛ ነው ይሄ ጥሪ? ሁለተኛው። መጀመሪያው ምን ብለዋል? እንመጣለን። አያችሁ፣ ወደ ንጉሱ ሰርግ ንጉሱ ካልጠራ በስተቀር ማንም አይመጣም አይደል? ማን ወደ መሪ ጋር ይሄዳል? በነገር ሳይጠራ አሁን እኛ ራሴ መሪያችን ከን ያለ
ሚሄድ ሰው ካለ ያስተናግሩታል። እዛ ያሉት የተመደቡት ሰዎች ማይክድም እኮ ንጉስ እኮ ነው የጠራቸው። ምን አለው? አንመጣም። ለስንት ጊዜ የጠሩ? ለሁለተኛ ጊዜ የጠሩ ሰዎች እና ምን አይነት ንጉስ ነው ትላላችሁ? አልተቆጣም ንጉሱ። ቁጥር አራት ላይ እንደገናም ይላል ሌሎች አገልጋዮችን ልኮ፣ ሶስተኛ ጊዜ ማለት ነው፣ ልኮ የተጋበዙትን ለሁለት ጊዜ የተጋበዙትን እነሆ ይላል በሬዎችንና የሰቡ ከብቶችን አርጄ ድግሱን አዘጋጅቻለሁ። ለእናንተ በሬዎችን የሰቡ ከብቶችን አርጄ አዘጋጅቻለሁ። ሁሉም ነገር ዝግጁ ስለሆነ ወደ ሰርጉ ኑ በሏቸው አለ። እንደ ሰው አስቸጋሪ ፍጡር የለም ነገራችን ላይ ከመንግስት ከኤደን ገነት ጀምሮ ማለት ነው አይደል? ኤደን ገነት ሁሉ ነገር የሞላለት ሰው አይደል? የሞላለት ሰው እኛም ብንሆን እሱን ነው የምናደርገው። ነገር አዳምን ጥፋተኛ እያደረገ እኛም ብንሆን እሱን ነው የምናደርገው። ግን የሞላለት የሰመረለት ሰው ከኤደን ገነት ወጥቶ ምን ያደርጋል? አሁን መሬት ይቆፍራል አይደል? በላቡና በወዙ ምን ያደርጋል? ይበላል አይደል? ባለቤቱ በምጥ ትወልዳለች። መከራን ነው የመረጠው። አሁን ይህ ሰው የተጋበዙ ምንድን ነው? ሰርግ ነው። ተጋባዦቹ ግን ጥሪውን ችላ ብለው ይላል። አንዱ ወደ ምን ሄደ? ወደ እርሻው ሄደ። ሌላ ወደ ምን ሄደ? ወደ ንግዱ ሄደ። የቀሩትም ይላል እንዲሁ ይወላችሁ። ስለ መድኃኒዓለም መቅረት አንድ ነገር ነው አይደል? በቃ ንግዴ ያዋጣኛል ብሎ መሄድ አንድ ነገር ነው። እርሻ ያዋጣኛል ብሎ አንድ ነገር ነው። ጥፋት ነው እኮ ግን አንድ ነገር ነው። የቀሩት ምንድን ነው የሚለው? የቀሩት አገልጋዮቹን በመያዝ ገደሏቸው። ማለት መጀመሪያ ምን አድርገው አጉላልተው በጣም ሰው ያዋ ነው። ልጆች እኮ ይላሉ ቃሳው ያር በጣም ንጹህ ናቸው፣ ነጭ ወረቀት ይላል አይደሉ። መጽሐፍ ቅዱስ ሲናገር የሰው ዝንባሌ ወደ ምድር ወደ ኃጢአት ነው አይደል? ዳዊት ሲናገር እናቴ ባመጻ አይደል? ኃጢአት ዝንባሌ ወደ ኃጢአት። እግዚአብሔር ካልመለሰው አይደል? በእጁ ይዞ አይኑን ካላበራ አሰጋዩ ሲገሉ እንኳ ምናል ቢገሉ አጉላልተው ምን አደረጓቸው ይላል ገደሏቸው። ሰው ክርስትናን ሲያስብ ከክርስትና የሚያስቀረው ክፉ ነገር ብቻ ይመስለዋል አይደል? አንዳንዱ ቢዝነስ ያስቀረዋል አይደል? የቢዝነስ ዲል ከእሁድ ጉባኤ ምን ያደርገዋል? አንዳንዱ የጓደኞች የማኪያቶ ጨዋታ ከመጽሐፍ ቅዱስ ጥናት ምን ያደርገዋል? ምን በልቶ ሊያድግ ይሄ እግዚአብሔር ቅድስና ኑሮን ያዘጋጀው በምንድን ነው? በህብረት ውስጥ ነው አይደል? ስላሴ ራሱ አይደል? አብ ወልድ መንፈስ ቅዱስ ህብረት እኮ ነው። በእሱ አምሳል ነው የተሰራ ህብረት ነው። ከህብረት ውጭ አንድ ሰው ሊቀደስ አይችልም። ስለዚህ በህብረት ጉባኤ ያለው የእሁድ ጉባኤ የመጽሐፍ ቅዱስ ጥናት አለው አይደል? በዛ እግዚአብሔርን ቃል ምን ያደርጋል? ልክ ሰው አይደል እንጀራ በልቶ ውሃ ጠጥቶ ሰውነቱ እንደሚበረታ አይደል? ወደ ስራ ወደ ምናምን እንደሚሄደው ሁሉ የእግዚአብሔርን ቃል ዕለት ዕለት ተመግቦ በጉባኤ በህብረት በመጽሐፍ ቅዱስ አጥንቶ ይበረታል። ይቀራል። ሰው ግን ኃጢአት ብቻ አይደለም የሚያስቀረው ማለት ነው። በራሳቸው ኃጢአት ያልሆኑ በራሳቸው ክፉ ያልሆኑ ነገሮች ምን ያደርጋሉ? ሰውን ከእግዚአብሔር ቤት ከእግዚአብሔር መንግስት ያስቀሩታልና አንመጣም አሉ። ወደ ንግድ ሄዱ፣ ወደ እርሻ ሄዱ። ደግሞ ከፋ ሲል አጉላልተው ገለው ከንጉሱ ጋር ተጣሉ። ቁጥር ሰባት እንዲህ ያለ ንጉሱን በመቆጣት ሰራዊቱ ልኮ ገዳዮቻቸውን አጠፋ፣ ከተማቸውንም አቃጠለ። እና አንዳንዱ ሰው እንዲሁ እግዚአብሔር ምን አይነት ንጉስ ነው ይላል። አንዳንድ ሰው ገጥሟቸው አቅም እንደዚህ ወይም ደግሞ አማኝ ያልሆኑ ወንድሞች እህቶች እየበዙልን ነው። እኔ ሰው እንትን የሚል እንደዚህ የሚጨርስ በሰራዊት እኔ እንደዚህ አይነት እግዚአብሔር አላቅም ይላል። ደግሞ ሰው ላጠፋው ጥፋት ዘላለም ሲኦል ውስጥ የሚከት እግዚአብሔር ማን ምና ያልተነካ ግልግል ያውቃል። ሚስቱ ሆዷ ተሰንጥቆ ለተገደለችበት ባል ፍረድ ልክ ነው አይደል? ልጆቹ ተጠልፈው ለጠፉበት አባት አይደል? ልጇ ለተደፈረችባት እናት ፍረድ ምንድን ነው? ጽድቅ ነው። ላልተነካስ አይደል? እና እግዚአብሔር ጻድቅ ነው። ሲጀምር በእኛ አእምሮ ምን አይደረግም? አይመዘንም። አእምሮውን የሰጠር እሱ በእኛ አእምሮ ምን አይደረግም? እቺን ኦቾሎን የምታክል ጭንቅላት ይዞ አይደል የፈጠረውን አካል አይ ምን አይደረግም? አይመዘንም። እና ንጉሱ ምን አረገላል? ከተማቸውን አቃጠለ። ደግሞ ምን አረገላል? አጠፋቸው። እነሱ ነው
እና የሚያሳዝነው አሁን ታቾቹ የማይገባቸው ነገር እኔ የሚያሳዝነኝ መሞታቸው አይደለም ሰርግ አለ መምጣታቸው ነው። ሞትም ማለም አይቀርም ሞት እኮ ለማንም አይቀርም ቅዱሳን። የሚያሳዝነው ምን ነው ሰርጉን አለ መታደማቸው አይደል? ሰርጉ ምን እንደሆነ እናቃለና ቀጥላል መጣለው በኋላ ላይ ቁጥር 8 ከዚያም አገልግሎቱን እንዲያላቸው የሰርጉ ድግስ ዝግጁ ነው ነገር ግን የተጋበዙት የሚገባቸው ሆነው ስላልተገኙ ወደ መንገድ መተላለፊያ ወጣችሁ ያገኛችሁትን ሁሉ ወደ ሰርጉ ድግስ ጥሩ። የተጋበዙት ተናረጉ 3 ጊዜ ተጋብዘው ምን አላረጉ አልመጡ 3 ጊዜ ተጋብዘው አልመጡ። እንደውም በንጉሱ ላይ ምን ብለዋል ክፋትን በደልን አድርገዋል። እዚህ ንጉሱ ምን አለ እንደውም የተጋበዙ ሰዎች የተገባቸው አይደሉም። ስለዚህ ምን ብለዋል መንገድ ዳር ወጡና መንገድ መተላለፊያ ላይ ወጡና ያገኛችሁትን ሁሉ ወደ ሰርጉ እዚህ አሁን የሰርጉ ጥሪ የራሳቸው እርሻ ንግድ ካላቸው ሰዎች ይወጣና መንገድ መተላለፊያ መንገድ መተላለፊያ ብዙ ጊዜ የሚኖረው ማን ነው? ድሃው የታመመው አይደል የተቸገረው መበለት ወላጃት ጻናት እነዚህን ሁሉ ምን ብሏቸው ጥሯቸዋል። እዚህ ግብዣው ከተጠሩት ሰዎች አልፎ ወዴት ወጣ? ወደ መንገድ መተላለፊያ ወጣ። አገልጋዮቹም ይላል ወደ መንገድ መተላለፊያ ወጥተው ያገኙትን መልካሙንም ክፉንም ደግመዋለሁ ያገኙትን መልካሙንም ክፉንም ሁሉ ሰብስበው የሰርጉን አዳራሽ በእንግዶች ሞሉት። ርሻ ያለው ንግድ ያለው የራሱ ህይወት ያለው ሰው ቢያል አይደል መንገድ ወጥተው መልካሙንም ክፉንም የንጉሱ ጥሪ የሰው የሞራል ደረጃ አይጠይቅም። መርጣቹ አይልም ያገኛችሁትን የተባሉት እነሱ ምን አረጉላል ያገኙትን መልካሙንም ክፉንም ምን አረጉ ሰብስበው የሰርጉን አዳራሽ ሞሉት። ከዛ በጣም የሚገርመው ክፍል ይሄ ነው ንጉሱም የተጋበዙትን እንግዶች ለማየት ሲገባ ይላል እዚህ ማንኛውም ሰርግ ደጋሽ እንደሚያደርገው እንግዶቹን ከጠራ በኋላ እንግዶቹ ሁሉ አዳራሽ ሲሞሉለት አይደለ እንዲበሉ እንዲጠጡ እንግዶቹን ለማስተናገድ ሰላም ለማለት ደስታውን ለማጋራት ምን ያረጋል ወደ አዳራሹ ይመጣል። ንጉሱ ሲገባ ይላል አንድ የሰርግ ልብስ ያለበሰ ሰው አየ ይላል ከሞላው አዳራሽ ማለት ነው ከሞላ አዳራሽ ሰው አንዱ ብቻ ምን አላረገም የሰርግ ልብስ አለበሰም። እንዲህም አለ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልክ? ሰውየው ግን የሚመልሰው ቃል አልነበረውም። አሁን ታሪኩን የተከተልነው ከሆነ አይደል ንጉሱ ሰርግ አዘጋጀ 3 ጊዜ ጥሪ ያደረገ አልመጡም እንደውም አገልጋዮቹን ገደሉበት ስለዚህ ከተማቸውና ነርሱን አጠፋ ከዛ በኋላ አገልጋዮቹ ልቆ ከመንገድ መተላለፍ ያሉትን በሙሉ መልካሙንም ክፉንም ምን አረጋ ሰብስቦ አይደል አዳራሹን ሞላው። ግን የጠየቀው ጥያቄ አይገባም እንዴት የሰርግ ልብስ ሳትለብስ እዚህ ልትገባ ቻልክ? አሁን ጥያቄውን ከባድ የሚያደርገው አንድ ከየት ነው የመጡት እነዚህ ሰዎች ሁሉ ከመንገድ ነው የመጡት በምን ሰዓት ነው የሰርግ ልብስ የሚለብሱት አይደል በምን ሰዓት ይለበሳል ሰርጉ ከነገ ወዲያ እኮ አይደለም ነገ እኮ አይደለም መቼ ነው እንደውም ተዘጋጅቶ አሁን ሰው አልመጣ ብሎ ሰዓት ወዷል እኮ የሰርጉ ሰዓት አይደል እዚህ ተሰብስበው ነው የመጡት ሰዎች በምን ፍጥነት ነው ምን የሚያደርጉት የሰርግ ልብስ የሚለብሱት ደግሞስ እንደው ጊዜ ተሰጥቷቸው ነበር ብንል ከየት የመጡ ሰዎች ናቸው ከመንገድ ዳር አላቸው ልብስ ይኸውላቸው በእነሱ ጊዜ የሚለበስ ነጭ ልብስ አለ ለሰርግ የሚለብሱት እኛ ብቻ አይደለንም ዘመናዊ ማለት ነው አይደል አሁን ቅድም ሪዘርቭ ቅድም አለ ሴቭ ዘዴት አለ ብያቸው አሁን እንትን ምንድን ነው ይሄ አሁን እኔ ማላቃቸው ያረጀው ነው መሰለኝ ምንድነው ይሄ ብራይዳል ሻወር አለ አይደል ልክ ነኝ ከዛ ቤቢ ሻወር አለ እኔ አንድ አይነት ቀለም ተደርጎ ነው መሰለኝ አይደል የሚደረግ የሚለበሰው ልብሱ ለብራይዳሉም እንደዛው ነው አይደል ለቤቢ ሻወሩም እንደዛ ደግሞ አሁን ደግሞ ጀንደር ሪቪል ነው
በጣም ዓለም እኮ ተገርመኛለች። ምን እሺ አለ ብላ ጀንደር ሪቪል ደግሞ አለ ብሉ ነው እና ፐርፕል ነው ከለር አለ ማለት ነው። በቃ ለካውን ከለር ምን እንደምንለብሰው እነሱም አላቸው። የተለየን አይደለም በቃ በጣም ይሄ ሰው ይሄ በየዘመኑ ሲደርስ ምን ይመስላል መሰለሽ? የተለየ ስልጣኔ ላይ የደረሰ ይመስላል አይደለም። እነሱም አላቸው ነጭ ልብስ። ከዚህ ነጭ ልብስ ነበራቸው ወይ እኔ ከመንገድ ዳር የመጡ ሰዎች መበለቶች አይደል? አዛውንቶች አይደል? ጧሪ ያጡ አይደል? አዛውንቶች አሳዳጊ ያጡ ህፃናቶች አላቸው ወይ ነጭ ልብስ? ደግሞ ቢኖራቸውስ ነጭ ልብስ ይሆናል ወይ? ነጭ ልብስ አይደል? መንገድ ዳር አለ ያሉት ነጭ ይሆናል ወይ? ነጭ ልብስ ራሱ አይሆንም እኮ። እዚህ ምንድን ነው እያለ ያለው? አያችሁ እየሆነ ያለው የሰርጉ ደጋሽ ንጉስ ሰርጉን ለሚታደም ለእያንዳንዱ ሰው ቅዱስ አውግስጢን እንዲለ ለእያንዳንዱ ታዳሚ ምን ይሰጥ ነበር? የሰርግ ልብስ ይሰጥ ነበር። ሁሉም የሰርግ ልብስ ተቀብሎ ሲገባ አንዱ ግን ምን አለ? አይ አለ ለዚህ ሰርግማ እኔ የለበስኩት ልብስ ምን ያደርጋል? ይመጥናል። የንጉሥ ሰርግ ከመንገድ ተጠርቶ አይደል? ንጉሱ በራሱ ወጪ የሰጠውን ልብስ እንዴት ነው ተጋባዥ? አይ የእኔ ልብስ ይመጥናል የሚለው ቅዱሳ ስለዚህ ንጉሱም ይላል አገልጋዮቹን መልስ አልነበረውም አይደለ? እጅና እግሩን አስራችሁ በውጭ ወዳለው ጨለማ ወጥታችሁ ጣሉት። በዚያ ለቅሶና ጥርስ ማፋጨት ይሆናል። የተጠሩት ብዙዎች ይላል ማቴዎስ፣ የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸው። ምንድን ነው የሚለን ማቴዎስ በዚህ ክፍል ወይም ደግሞ የራሱ የምሳሌው ተናጋሪ ኢየሱስ የሚለን ምንድን ነው? የነገረ መለኮት ምሁራን በጣም ይከራከሩበታል በዚህ ምንባብ ክፍሉ የሚለን መዓት የተጠራ ሰው አለ። መዓት የተጠራ ሰው አለ። ልክ አሁን በእኛ ዘመን ደግሞ መዓት ጴንጤ ነኝ የሚል ሰው አለ። ችግር የለውም። ገበያው እንደሆነ በሰው ተሞልቷል። አዳራሾቹ እንደሆነ በሰው እንድሏል ተሞልተዋል። የተጠሩት ብዙዎች ናቸው ማለት የተመረጡት ብዙዎች ናቸው ማለት ነው? አይደለም። አይደል ክፍሉ የሚለው ምንድን ነው? የተጠሩት ብዙዎች የተመረጡት ግን ምንድን ናቸው? ጥቂቶች ናቸው። አያችሁ ንጉሱ ምን አርዶ ነው ሰርግ የጠራው? እኔ በጣም ትዝ የሚለኝ አዳምና ሔዋን ከኤደን ገነት ሲባረሩ መጀመሪያ አዳምና ሔዋን በጣም እግዚአብሔርን በድለው ምን አደረጉ ይላል? ራቁት መሆናቸውን አዩ መጀመሪያ አይደል? ተገነዘቡ። ስለዚህ ራቁታችን ምን አላሉ? ከዛ በኋላ ልክ አይደለም የሚሆን ነገር ተበላሽቷል ማለት ነው። ከዛ ምን አደረጉ ይላል? ቅጠል ቅጠል። ስንት ቀን ሊቆይ ነው? አረ ስንት ቀን ሊቆይ ነው ቅጠል? ከዛ እግዚአብሔር ፍርዱን ፈርዶ ደግሞ ከፍርዱ ጋር አብሮ ድነቱንም ቃል ኪዳኑን ሰጥቶ ከኤደን ገነት ሲያስወጣቸው ግን ምን አልብሷቸው ነበር? አረ ቆዳ። ማታ አርዶ ይሁን በእግዚአብሔር ስነ ፍጥረት ዓለም ውስጥ እኮ አይደለም ማረድ መታረድ እኮ አልነበረም። ምን እስክናደርግ ድረስ እግዚአብሔርን አይደል በእሱ ላይ መፈንቅለ መንግስት እስክናደርግ ድረስ እግዚአብሔር መሆን የፈለጉት እኮ ያቁምም አልፈለጉ እስክናደርግ ድረስ እኮ ማረድ መታረድ እኮ አልነበረም። ማታ አርዶ ይሁን አሁን ማታ አርዶ ይሁን ሰርጉ ላይ የልጁን ሰርግ የሚደግሰው አይደል? እኔ ይገርመኛል። አብርሃምን ልጅህን ሰዋልኝ ይለዋል እግዚአብሔር እና ልጁ እኮ በስንት ጸሎትና ልመና የተገኘ ልጅ እኮ በስንት ጸሎትና ልመና አይደል? በቃ እድሜ ገፍቷል። በቃ እንደውም ሊወርሰኝ ነው አይደለ? ተስፋ በክርስትና ህይወት በነጋሽ ላይ ተስፋ መቁረጥንም ለእግዚአብሔር እናቀርባለን። በፊቱ ማይቀርብ የለም ለጌታ። ተስፋ መቁረጣችን፣ ድካማችን፣ ደስታችን ሁሉ ነገር ድግፍ ነው የምንለው ጌታ። ይህ ነው ክርስትና። እና አብርሃም በቃ ያቀርብ ነበር። እኔ በቃ ሊወርሰኝ ነው ወይ ደግሞ በቃ እስማኤል እስማኤል እሱ ይሻላል አይደል? ደግሞ ሳራም አለችበት አይደል? ከዛ ይገርመኛል እግዚአብሔር መጥቶ አይደል የሚቀጥለው ዓመት ልጅ ትወልዳለህ አለው። ከዛ በኋላ ሳራ ሳቀች ይላል። እንዲህ ነው የምንስቀው እግዚአብሔር ላይ። ሳቀች ይላል። ለምን ሳቅሽ ሲላት ምን አለች ይላል? እንዲህ እውነት ለመናገር ከሆነ አሁን የሆነ ሰው ሳቀኝ ሰምቶ ለምን ሳካለኝ በኋላ እኔ አልሳኩም አለ። ይቅርታ ነው መባል አይነበረበትም የሚሻለው ብዬ ማሰብ
አሳኩ ማለት ከዛ በኋላ አይደል ልጅ ምን ይባላል ይስሐቅ ከዛ በስተርጅና አይሆንም ተብሎ የሆነ ልጅ ከተሰጠ በኋላ እግዚአብሔር ይዘን ታዋል እና ሁሌ ይሄን ታሪክ ባሰበኩና ባሰብኩኝ ቁጥር ወይም ባነበኩት ቁጥር የሚገርመኝ አብርሃም ያንን ለሊት እንዴት አድሮ ይሆን በነጋታው ይሰዋው የነበረውን ምሽት ለሊት እንቅልፍ ባይኑ ዞሮ ይሆን አይመስለኝም አብርሃም ለእግዚአብሔር ታማኝ ነው ታሪኩም ይነግረናል እዚ አስቡት ይሄ ልጁን እንደሚያርግጠኛ የሆነ ሰው አዳሩ እንዴት ይሆን ለስሙላ ቋርልም ሊሞክር ምናን ቋርልም አብርሃም ሄደው እንደሚያርደው ቋ አብርሃም እርግጠኛ ነው እንዴት አድሮ ይሆን ሲነጋስ ካገልጋዮቹ ጋር ጉዞው እንዴት ሆኖ ይሆን ተራራውን በቀረበው ቁጥር ምን ተሰምቶት ይሆን ልጁን ሲያጋድመውስ ይሄን ስሜት በሙሉ እግዚአብሔር ካስከደው በኋላ ቢላውን ሲያነሳ ምን አለው ልጅህን ጉዳት አታደርስበት ብሎ አይደል የሚሰዋበት አዘጋጀለት ይሄ እግዚአብሔር አይገርማችሁም ይሄ እግዚአብሔር አብርሃም ልጁን ከወደደበት መጠን በማይወዳደር መጠን ልጁን የሚወድ እግዚአብሔር አብ ልጁ ወልድ እግዚአብሔርን በመስቀል ላይ ለኛ ምን አደረገው መስዋዕት አደረገው ለምን ካላችሁ የጽድቅ ልብስ ይሆን ዘንድ ለዛ ነው ራእይ ላይ የታረደው በግ ምስጋና ይገባዋል ይላል የጽድቅ ልብስ እንዲሆን ይሄ ምሳሌ የሚያሳይ ወደ እግዚአብሔር መንግስት የሚገባ ሁሉ የተጠራ ሁሉ ምን እንደሚያደርገው በራሱ ወደ እግዚአብሔር መንግስት አይገባም የሚለብሰው የጽድቅ ልብስ አለው ማን ነው እሱ ክርስቶስ ኢየሱስ ሁሌ እዚህ የሚሰበከው በጣም እድለኛ ናችሁ በጉባኤያችሁ ሁሌ የምታነሱት ስትጸልዩም አይደል ርዕስ ይሆነው አይደል ሲዘመር ምን ይሆነው ርዕስ ይሆነው አይደል እግዚአብሔር ይባርከው እንደማለት ርዕስ ይሆነው አይደል ሲሰበክ ምን ይሆነው ርዕስ ይሆነው ሰው በቆመ ቁጥር እኔ እስከማስተውሰው ድረስ እዚህ ጉባኤ ሰው በቆመ ቁጥር የሚሳለው ማን ነው ኢየሱስ መስቀሉ አይደል እሱ ነው የሚለበሰው ነው የሚለው እሱ ነው የሚለበሰው ያ አንድ ሰው ሲገባ የሰርጎ አዳራሽ ላይ የጽድቅ ልብስ እንጋ ሲባል እንቢ የኔ ይበቃኛል ያለው ምን ማለት ነው እንቢ ያለው ምንድነው እንቢ ያለው እኮ ኢየሱስ ነው እኮ እንቢ ያለው እኮ የጽድቅ ልብስ ነው እንቢ አይ ሰው በራሱ ስራ ምን ያረጋል ወደ እግዚአብሔር መንግስት አይገባም ቅዱሳን በዚህ እውነት ልናርፍ ይገባል ኢኮኖሚው ሊናጋ ይችላል ማህበራዊ ህይወት ሊናጋ ይችላል ፖለቲካው ሊናጋ ይችላል ህይወት በጣም ከባድ ጨለማ ሊሆን ይችላል አንድ ማረጋጋጫ ለን የጽድቅ ልብስ ለብሰናል እግዚአብሔር ይመስገን ተሰጥቶናል የጽድቅ ልብስ ምንድነው ስትመጣ ለይሄን ትምርት ስታዘጋጁ ዋናው ግብ ካላችሁኝ እኔ ላበረታችሁ ነው ሐሳቤ እግዚአብሔር ስራችንን ሰርቶ ጨርሶታል ማረፍ ይሁንልን ይሄ ነገሩ በጣም ወጀብ ሲበዛ አንዳንድ ህይወት ምን ይሆናል አረን እንደክማለ የኛስ ነገር ይሄ ምድሩ የሚያሳስበናል ልክ ደቀመዛ ሙርቱ እንደሐሰባቸው አሳስባቸው ሁሉ ምን ይሉት ነበር ለእስራኤል መንግስት የምትመልሰው ወሴ ነው የነሱ የመንግስት እይታና የክርስቶስ ኢየሱስ የመንግስት እይታ ምን አላገም አልተገሱ ያለው ነው ብዙ የሚያረከም ነገር አለ ቅዱሳን አሁን ብዙ ያንዳንዳችን ነው በግል ምን አልፈበት ጎዳና አለ አረን ጳውሎስ እንደሚል ከውጪ ብቻ አይደለም ፈተና የሚገጥመው ከወንድሞች ከእህቶች ፈተና ይገጥመናል በጣም አለ በዚህ ውስጥ አንድ ነገር እንድናስተውል ወዳለው የጽድቅ ልብስ ለብሰናል ክርስቶስ የዘላለም የጽድቅ ልብሳችን ነው ይሄ እውነት ካላሳረፈን ምንም አያሳረፈንም ቅዱሳን እንዘምራለን ቃል ዘላለማዊ ልብሴ ነው ወበቴ ብለን ቆን እንዘምራለን የምራችን ሊሆን ይገባል ቅዱሳን ነጋችን በሱ የተያዘ ነው ፍጻሜያችን በሱ ያማረ ነው የሚያሰጋን እዚ ስለተሰቃየን እዚ ከፍታና ዝቅታ ስለገጠመን እዚ ነገሮች ጭልም ብለው ስለታዩ ነጋችን አላማረም ማለት አይደለም አያችሁ የጽድቅ ልብሱ ይሄ የለበስነው የጽድቅ ልብስ የተሰጠን የጽድቅ ልብስ የክርስቶስ ኢየሱስ ሥራ የበላነው የጠጣነው እርሱ ምንም ያረጋው ደግሞ ኑሮን የምንኖርበትን ጉልበት የሚሰጠው ሰይጣን የሚያረጋው እሱን መውሰድ ነው ያንን እርግጠኝነት መውሰድ ያንን ጉልበት ማረግ መውሰድ በጣም አበረታታችኋለሁ ቅዱሳን የህይወት መመናመን ተስፋ ያስቆርጣችሁ የወንጌላውያን አማኞች
የተሳከረ የሚዲያ ህይወት ልባችሁን ዝቅ አድርገው የማይወክላችሁ አይወክላችሁ። የጽድቅ ልብሳችን ኢየሱስ ክርስቶስ ተሰጥቶናል። ከዚህ እውነት የተነሳ ደግሞ በእግዚአብሔር ላይ በመደገፍ በቅድስና እንኖራለን። ቅድም ያልኳችሁን ልንገራችሁና ልጨርስ። የነገረ መለኮት ምሁራን የሚከራከሩበት ነገር ምንድን መስላችሁ? የጽድቅ ልብሱ ብቻውን ያስገባል ወይስ ደግሞ እሱ እንደውም ስራን ነው የሚያሳየው የሚል ክርክር አላቸው። ለምንድን ነው ስትላቸው፣ አንዳንዶቹ ንጉሱ የጽድቅ ልብስ አዘጋጅቶ ስለሰጠ የለበሰ ሁሉ ምን ብሏል የእግዚአብሔር መንግስት ወርሷል ገብተዋል ይላሉ። አንዳንዶቹ ደግሞ ይላሉ ኖ የጽድቅ ልብስ ቢሰጠውም ሰው ደግሞ በህይወት ሊያሳየው የሚገባ ምን አለ ፍሬ አለ። ስለዚህ ያንን ስላሳየ ያ ሰውዬ የጽድቅ ልብስ ሲሰጠው ስላልተቀበለ ፍሬ አላፈራም ማለት ነው። ስለዚህ ምን አለ ይላሉ፣ ከእግዚአብሔር መንግስት ተቆረጠ ይላሉ። እኔ ግን ልዩነቱ አይገባኝም። በክርስቶስ ማመንና ለክርስቶስ መታመን የሚለያዩ ነገሮች አይደሉ። የጽድቅ ልብስ መልበስና በጽድቅ መራመድ የሚለያዩ ነገሮች አይደሉ። ምንድን ነው የምትለን ካላችሁ፣ ቅዱሳን ክርስቶስ የጽድቅ ልብሳችን ነው፣ እግዚአብሔር ይመስገን። ከዚህ እውነት የተነሳ ደግሞ በቅድስና ምን እናደርጋለን? እንኖራለን። ተደግፈ ነው ሲከብደን፣ የቅድስና ጉዞ ተደግፈን አይደል? የሚጎዳ ወዳጅ ሲገጥመን አይደል? ሊያውም በክርስትና ውስጥ ወንድም እህት ምን ሲገጥመን ምን አደርግ? ጌታን ተደግፈ የማህበራዊ መቃወሱ ሲረብሸን ጌታን ተደግፈ ምን አደርጋል? በቅድስና ብርሃኑን እያበራ እንዳልሽ ብቻ እያበራ ብርሃን ነው አርሶ እግዚአብሔር ብርሃን ነው። ልጆቹ በምን ይመላለሳሉ? በብርሃን ይመላል። እንደዛ እንኖራለን። ቅዱሳን እግዚአብሔር ይርዳን። በቃ እንደገፍ። ቅዱሳን ተሰጥቶናል። የጽድቅ ልብሱ ያ የሚያበረታው ጸጋ ተሰጥቶናል። ለዛ እኮ ጳውሎስ ሲናገር ፊልጵስ ላይ ይላል በእናንተ ውስጥ የጀመረውን ከፍጻሜ ያደርሰዋል። እንዘምር የለ እሱ አምላክ እንጂ ሰው አይደለም፣ መሀል መንገድ ላይ ትቶ አይሄድም ማለት እኮ። የጽድቅ ልብስ ሰጥቶናል፣ ለብሰነዋል። ኢየሱስ ክርስቶስን የጌታን ራስ ስንወስድ ምን ብሏል? በልተነዋል፣ ጠጥተነዋል። ከዛ የተነሳ በህብረት ከምናረገው አይደል የእግዚአብሔር ቃል ጥናት፣ ዝማሬ፣ ጸሎት አይደል መያዝ የተነሳ ምናደርጋለን? ይሄንን አስቸጋሪ ዓለም ብርቱን ጨለማ ሰብን የለበስነውን የጽድቅ ልብስ እያሰብን ክርስቶስን እያሰብን እናደርጋለን፣ በቅድስና እንኖራለን። እግዚአብሔር ይርዳን፣ ደግሞም ይረዳናል። እንጸልይ። እግዚአብሔር አምላካችን አባታችን ሆይ በቃል ስላስተማርከን እናመሰግናለን። እግዚአብሔር ሆይ ልጅህ ኢየሱስ ክርስቶስን መስዋዕት አድርገህ በማይለካ መውደድ የምትወደውን ልጅህ ኢየሱስ ክርስቶስን እግዚአብሔር ሆይ በመስቀል በቀራንዮ መስዋዕት አድርገህ ልጆች ስላደረግከን እናመሰግናለን። እርሱን መስዋዕት አድርገህ የጽድቅ ልብስ ስላለበስከን እናመሰግናለን። እኛማ እንዴት እንቀርብ ነበር ጌታ? በስራችን በልብሳችንም እንዴት እንቀርብ ነበረ? ከአንተ መልካምነት የተነሳ እውሩን አብርተህ እግዚአብሔር ሆይ መንፈሳዊ ብርሃን ሰጥተህ የጽድቅ ልብስ የምታለብስ አንተ የጽድቅ ልብስ ኢየሱስ ክርስቶስን ስላለበስከ እናመሰግናለን። ከዚህ እውነት የተነሳ እግዚአብሔር ሆይ ስለምንኖር ደግሞ እናመሰግናለን። ጌታዬ ስለዚህ ብረት አመሰግናለሁ። ለአንተ ስለታመነ ስለዚህ ብረት አመሰግናለሁ እግዚአብሔር ሆይ።